ሰላም ሰላም፣ ውድ የዩቲዩብ ቻናሌ ቤተሰቦች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። በዛሬው ቪዲዮ ይዤላችሁ የመጣሁት ችን የምታዩትን ቆንጆ ክሮፕቶፕ እንዴት መስራት እንደምንችል የሚያሳይ ቪዲዮ ይዤላችሁ ነው። ለቻናሌ አዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ ሁኑ። በየጊዜው የምለቀው ቪዲዮ ደግሞ እንዲደርሳችሁ የደወል ምልክቷን መጫን አትርሱ። ወደ አሰራሩ ገባለሁኝ። ለዚህ ስራ የመረጥኩት ይሄንን ክር ነው። ባለ 6 ሌየር የኮተን ክር ነው። እንዲሁም ለዚህ ስራ ደግሞ ይሆን ለዚህ ክር ይሆነኛል ብዬ የመረጥኩት 3 ቁጥር የመስሪያ ኪሮሽ ነው ማለት ነው። ሶ ወደ አሰራሩ ስንገባ የምንሰራው የምንጀምረው በክብ ስለሆነ አንድ ዙር እዚህ ጋር ጣታችን ላይ እንደዚህ እንጠልፋለን። ከዛ በኋላ እዚህ ውስጥ 12 ሀፍ ደብል ክሮሼ እንሰራለን። እቺ የመጀመሪያዋን ስሊፕ ስቲችን አንቆጥርም። ስለዚህ አሁን እዚህ ውስጥ 12 ሀፍ ደብል ክሮሼ 1 2 እያልን 12 እሺ፣ ይኸው እንደዚህ 12 ከሰራን በኋላ ከዛ እችኛዋን ሳብ እናደርግና እችኛዋን ቀዳዳዋን እናጠባለን ማለት ነው። በዚህ መልኩ ከዛ ይሄኛውን ጠርዝ ከዚህኛው ጋር በስሊፕ ስቲች ታያይዙታላችሁ። እዚህ የመጀመሪያዋ ላይ መተን በዚህ መልኩ ኮኔክት እናደርገዋለን። ይህንን መጨረሻ ላይ እንቆርጠዋለን። ከዛ እዚህ ጋር አሁን 3 ሰንሰለት ይኖረናል። እሺ፣ በመቀጠል 3 ሰንሰለት ከሰራን በኋላ የመጀመሪያው ላይ አንድ እንደዚህ ስበን እንወጣለን። አሁንም ይህንን ሳንቆልፍ እዚሁ ላይ 2 ከዛ እነኝን አንድ ላይ እንቆልፋለን። በዚህ መልኩ ከሰራን በኋላ 2 ሰንሰለት እንሰራለን። ከዛ ሁለተኛው ላይም አሁን መተን አንድ እንስባለን። ከዛ ኪሮሻችን ላይ እንጠልፍና አሁንም እዛው ቀዳዳ ውስጥ 2 ደን 2 ከሰራን በኋላ ይሄንን እንዲህ እንቆልፋለን። አሁንም እዚህ ጋር 1 2 ሰንሰለት ደን ቀጣዩ ላይ በተመሳሳይ መልኩ ጠልፈን እንስባለን። አሁንም እንጠልፋለን 2 ሁለቱን በአንድ ላይ እንዘጋለን። ይህንን በዚህ መልኩ እየሰራን 12 እንሰራለን። በእያንዳንዱ ቀዳዳ ላይ አንዳንድ ማለት ነው። እሺ፣ ይሄው እንደዚህ 12 ሰርቻለሁኝ። ከዛ 2 ሰንሰለት ሰርቼ ከዚህ ከመጀመሪያው ጋር በስሊፕ ስቲች እናያይዛለን። ይሄንን ይመስላል። ቀጥለን ደግሞ የምንሰራው ምንድን ነው? እዚህ ሰንሰለቶቹ ላይ ነው የምንሰራው። ስለዚህ አንዴ ስሊፕ ስቲች እዚህ ጋር ሰርተን ወደዚህኛው እንገባለን ማለት ነው፣ ወደ ሰንሰለቱ ቦታ። ከዛ 3 ሰንሰለት ኦኬ። እንደዚህ 3 ሰንሰለት ከሰራን በኋላ አሁን ደብል ክሮሼ እዚህ ውስጥ እንሰራለን። አንድ ዙር እዚህ ጋር ስበን እናወጣለን። ግን ይሄንን አንቆልፈውም ማለት ነው፣ እንዲህ ጋር አንቆልፍም። እዚህ ጋር አሁንም ይሄ እንዲህ እንዳለ እንጠልፍና እዚህ ውስጥ ሌላ አሁን ኪሮሻችን ላይ 3 ይኖረናል ማለት ነው። ከዛ እኚህን 3ቱን አንድ ላይ እንደዚህ እንቆልፋለን። ከዛ 2 ሰንሰለት
ከዛ እዚህኛው ላይ ደግሞ መጣና ሰንሰለቱ ቦታ ላይ አሁንም ተመሳሳይ አንድ ደብል ክሮሼ ግን አንቆልፍም። ሁለት ሶስት እኚህን አንድ ላይ በዚህ መልኩ እንቆልፋለን። እዛ ሁለት ሰንሰለት አሁንም እዚህ ጋር መተን በተመሳሳይ እንሰራለን፣ ሁሉም ላይ ማለት ነው። ሰው በዚህ መልኩ ከሰራን በኋላ አሁንም እዚህ የመጀመሪያው ጋር እንመጣና በስሊፕ ስቲች ከመጀመሪያው ጋር በዚህ መልኩ እናያይዘዋለን። አሁን ቀጣዩ ስቴፓችን ምንድን ነው የሚሆነው? ይሄንን ክቡን ወደ 3 ማዕዘን የምንቀይርበት ነው። እሱን ለመስራት ምንድን ነው 12ቱን በ3 እናካፍልና 4 4 ስፔስ ላይ አንግል እንሰራለን ማለት ነው። ስለዚህ መጀመሪያው እዚህ ጋር ስፔስ ቦታችን ላይ ሰንሰለቱ ጋር አንድ ብለን እንጀምራለን። አንግላችንን 3 ሰንሰለት እንሰራለን። ከዛ እዚህ ጋር 3 ደብል ክሮሼ ይሄ የመጀመሪያው አንድ ነው፣ 2 3 እንዲህ 3 ከሰራን በኋላ እዚህ ጋር 2 ሰንሰለት እንሰራና እዚሁ ቀዳዳ ላይ መልሰን 3 ደብል ክሮሼ እንሰራለን። ይሄ የመጀመሪያው አንግላችን ነው ማለት ነው። ከዛ እዚህ ጋር 1 2 3 እነኚህ 3ቱ ላይ 3 3 ደብል ክሮሼ እንሰራለን። ሶስት ሰራን። እዚህ ጋር መጥቼ አሁንም 3 1 2 3 ከሰራን በኋላ እዚህኛው ላይ አንግላችንን እንሰራለን። ሶስት ከዛ 2 ሰንሰለት እዚሁ ላይ 3 እንሰራለን። አሁንም 1 2 3 3 ደብል ክሮሼ በእያንዳንዱ ሰንሰለት መሀል። ተን የመጨረሻውን አንግል እዚህኛው ላይ እንሰራለን። እዛ የቀሩት 1 2 3 እነኚህ 3ቱ ስፔሶች ላይ በተመሳሳይ መልኩ 3 3 ደብል ክሮሼ። ይህን ከሰራን በኋላ እዚህ የመጀመሪያው ጋር በስሊፕ ስቲች እናያይዘዋለን። ትንሽ ጎንበስ ማለት ባህሪ ይኖረዋል። የካፕ ቅርጽ ይይዝልናል ማለት ነው። 3 ማዕዘን ነው። ያው እንደዚህ ጎንበስ ይላል። እሺ፣ አሁን በመቀጠል የምንሰራው ምንድን ነው? ደብል ክሮሼ በእያንዳንዱ ቀዳዳ ላይ ደብል ክሮሼ እንሰራለን። እሱን ለመስራት መጀመሪያ 3 ሰንሰለት ሶ ይሄ መጀመሪያው ሁሌም እንደ አንድ ደብል ክሮሼ ነው የምንቆጥረው። ከዛ ቀጥለን ደብል ክሮሼ መስራት ነው በእያንዳንዱ ቀዳዳ።
ልክ እዚህ አንግሉ ጋር ስንደርስ እዚህ ውስጥ ሁለት ደብል ክሮሼ፣ ከዛ እዚሁ ውስጥ አሁንም ሰንሰለት ሁለት እንሰራና ሁለት ደብል ክሮሼ ሁለት፣ ከዛ እነኚህም ላይ አንዳንድ እያደረግን እንሄዳለን ማለት ነው። ስለዚህ እንደዚህ በእያንዳንዱ ላይ አንዳንድ እየሰራን አንግሎቹ ላይ ብቻ ስንደርስ በዚህ መልኩ ሁለት አንድ ሁለት እየሰራን አንድን፣ ይሄ የመጀመሪያው ዙር ነው። ሌላ ሁለተኛ ዙር ሰርተን እንገናኛለን ማለት ነው። እሺ፣ ይኸው እንደዚህ ሁለት ዙር ዙር ያለሁኝ ማለት ነው። እኔ የምሰራው ለስሞል ሳይዝ ስለሆነ ይሄ በቂ ነው። እዚህ ላይ አቆማለሁ። እናንተ የምትሰሩት ከፍ ያለ ከሆነ ዙሩን መጨመር ትችላላችሁ። ከዛ መጨረሻ ላይ እዚህ ጋር ምን እንሰራለን? በእያንዳንዱ ላይ ሲንግል ክሮሼ እንዞራለን ማለት ነው። ይሄ ለመጨረሻ ጠርዙን የምንሰራበት ነው። እንደዚህ እያረግን ሲንግል ክሮሼ፣ ከዛ እዚህ አንግሉ ቦታ ስንደርስ በተመሳሳይ መልኩ አንድ ሲንግል ክሮሼ ከዛ ሁለት ሰንሰለት ከዛ አንድ ሲንግል ክሮሼ ከዛ የቀሩት ላይ እንደዛው ሲንግል ክሮሼ እንሰራለን ማለት ነው። እሺ፣ ይኸው በዚህ መልኩ ሰርቸዋለሁኝ። ይሄ ለስሞል ሳይዝ ነው። እናንተ ሳይዙን መጨመር ከፈለጋችሁ እዚህ ጋር ስንጀምር 12 ብለን የጀመርነውን እናንተ 15 18 እያደረጋችሁ ብቻ ለሶስት የሚካፈል ቁጥር ማለት ነው መጨመር ትችላላችሁ። እንዲሁም ደግሞ እዚህ ጋር የሰራነውን የዙሩን መጠን እየጨመራችሁ ካፑን ማሳደግ ትችላላችሁ ማለት ነው። ለዚህ ስራ በዚህ መልኩ ሁለት እንሰራለን። እንዳልኳችሁ የእያንዳንዱ ቁጥር እኩል መሆን አለበት። አሁን ቀጥለን ምንድን ነው እነኚህን ሁለቱን አገናኝተን በአንድ የምንሰራበት ነው። እሱን ለመስራት ምን እናደርጋለን? መጀመሪያ ከጡታችን በታች የወገባችንን ስፋት ሜዥር እናደርጋለን ማለት ነው፣ ሳይዙን ለመወሰን። አሁን እኔ የምሰራው እንዳልኳችሁ ለስሞል ስለሆነ እዚህ ጋር 30 ሰንሰለት እሰራለሁ ማለት ነው። 30 በቂ ነው። እናንተ እየጨምራችሁ ወይም እየቀነሳችሁ መስራት ትችላላችሁ። 30 እዚህ ጋር እንሰራለን። አሁን 30 ሰንሰለት እሺ። ይኸው እንደዚህ 30 ሰንሰለት ሰርቻለሁኝ። ከዛ በኋላ እናደርጋለን፣ አንዱን ካፕ እንወስዳለን። ከዛ በአንደኛው ሳይድ ላይ በአንዱን ኮርነር መርጠን እዚህ አንግል ዋጋ መተን እናገናኘዋለን። ከዛ ይሄንን ሙሉውን ይሄንን ሳይድ ሲንግል ክሮሼ እንሰራለን። እሺ፣ ይሄው እንደዚህ መጥቻለሁ። እዚህ አንግሉ ጋር አንድ እንሰራለን። አሁን ቀጥለን ሁለተኛውን ብራካፕ የምናገናኝበት ነው። እዚህ ጋር በሁለቱ መሀል ጋፕ እንዲኖር ስለምፈልግ እዚህ ጋር አራት ሰንሰለት ጨምራለሁ። እናንተ ሳይዙ ጋፑ ሰፋ እንዲል ከፈለጋችሁ ሰንሰለቱን ማርዘም ወይም ደግሞ ሰንሰለቱን ማሳጠር እንዲሁም መተው ትችላላችሁ። ከዛን ሁለተኛውን ካፕ እንወስዳለን። ፊት ለፊቱ መሆኑን ቼክ አድርጉ። ተመሳሳይ ፊት ለፊት ፍሮንት ሳይዱ ተመሳሳይ እንዲሆን ማለት ነው። ከዛ እዚህኛው አንደኛው አንግል ጋር መተን አሁንም በተመሳሳይ ሲንግል ክሮሼ እንሰራለን። እሺ፣ ያው እዚህ ጋር ደርሻለሁኝ። አሁን በዚህኛውም ሳይድ 30 ሰንሰለት እንሰራለን። ያው እንደዚህ በዚህም ሳይድ 30 በዚህም ሳይድ 30 ሰርቻለሁ። አሁን ቀጥለን ይሄን ስራችንን እንዲህ እናዞርና እዚህ ሙሉ ይሄ መስመር ላይ ሲንግል ክሮሼ አንድ ሮ እንሄዳለን።
አንድ ሰንሰለት እዚህ ጋር ጨምራለሁ። ከዛ ሲንግል ክሮሼ በዚህ መልኩ እንዲህ ሲንግል ክሮሼ እየሰራን እስከ እዚህኛው ጥግ ድረስ እንሄዳለን። እሺ፣ ይኸው እንደዚህ ሙሉ ሮውን በሲንግል ክሮሼ ሄጃለሁኝ። አሁን ቀጥዬ እዚህ ጋር ሶስት ሰንሰለት ሰራለሁ። ሶስት ሰንሰለት ከሰራን በኋላ ስራችንን እንዲህ እናዞራለን። እሺ፣ እንደዚህ ስራችንን ካዞርን በኋላ እዚህ የመጀመሪያው ላይ አንድ ደብል ክሮሼ እንሰራለን። ከዛ አንድ ሰንሰለት ሰርተን ደግሞ አንዷን ስኪፕ አድርገን እዚህ ጋር መተን አንድ ከዛ አንድ ሰንሰለት ከዛ አንዱን እየዘለልን እዚህ ጋር በአንድ አንድ ስፔስ ደብል ክሮሼ እንሰራለን። በእያንዳንዱ ደብል ክሮሼ መሀል ደግሞ አንዳንድ ሰንሰለት ይኖረናል ማለት ነው። ሶ ይሄንን እየሰራን እስከ እዚህኛው ጥግ ድረስ አሁንም ተጨማሪ አንድ ሮ እንሰራለን ማለት ነው። ይሄን ሰርተን እንገናኛለን። እሺ፣ ይኸው እንደዚህ ሙሉ አንድ ሮ በዚህ መልኩ ሰርቻለሁኝ። አሁን ቀጥለን ደግሞ የምንሰራው እዚህ ጋ ሶስት ሰንሰለት ሰርተን ስራችንን በዚህ መልኩ እናዞራለን። ከዛ እዚህ የመጀመሪያዋ ላይ ደብል ክሮሼ እንሰራለን። የመጀመሪያው ላይ ደብል ክሮሼ ከሰራን በኋላ እዚህ ሁለተኛው ላይ ይሄኛውን ጉድጓድ እንተውና እዚህኛው ላይ ሁለት ደብል ክሮሼ አንድ ሁለት ሁለት ደብል ክሮሼ ከሰራን በኋላ እዚሁ ጋር አንድ ሰንሰለት እንሰራና እዚህ ውስጥ አሁንም ሁለት እንሰራለን። ይሄን ከሰራን በኋላ ሰንሰለት አንሰራም። እዚህ ጋር እችኛዋን ስኪፕ አርገን እዚህኛው ጋር መተን አሁንም በተመሳሳይ አንድ ሁለት ከዛ ሰንሰለት እንሰራና እዚህ ውስጥ አሁንም አንድ ሁለት ይህንን እየዘለልን እዚህኛው ላይ ይህንን እስከዚህ መጨረሻ ድረስ እንሰራለን። እሺ፣ ያው እንደዚህ ሙሉ ሮውን ሰርቻለሁ። እዚህ ጋር መጨረሻ ላይ ሁልጊዜም በሲንግል ክሮሼ ትዘጉታላችሁ እንደዚህ። ከዛ ይሄንኑ እያደረግን የምንፈልገው ሳይዝ እስኪደርስልን ድረስ እንጨምራለን ማለት ነው። ይሄንኑ ደጋግመን እንሰራለን። እኔ አምስት ሮ ነው የምፈልገው። ስለዚህ ከዚህ ላይ ተጨማሪ አራት ሮ ብቻ እጨምራለሁኝ። ይሄንን እዚህ ጋር የመጀመሪያውን ምንጊዜም በደብል ክሮሼ እንጀምራለን። ከዛ እዚህ ብቻ አንግሉ ጋር እየመጣን ሁለት ከዛ ሰንሰለት ከዛ ሁለት እዚህ ውስጥ ሁለት እንሰራለን። ሰንሰለት እዛ ውስጥ አሁንም ሁለት ከዛ እዚህኛው ጋር ደግሞ እንመጣለን።
ሰው በዚህ መልኩ እየሰራችሁ እስከምትፈልጉ ደረጃ አሁን ሄዳችሁ አንድ ሁለት እንገናኛለን። ተጨማሪ ሁለት ጨምርና አራት አንድ ላይ ሰርችን እንገናኛለን ማለት ነው። እሺ ይሄው እንደዚህ 1 2 3 4 ሮ ሰርቻለሁ። እኔ አራት ላይ በቂ ስለሆነ አቁም ያለው እዚህ ጋር። እናንተ የምትፈልጉት ረዘም ያለን ከሆነ ሮ መጨመር ትችላላችሁ። አሁን ከዚህ በመቀጠል ምንድነው ለሰንሰለታችን ማስገቢያ የሚሆን እዚህ ጋር ቼን እንሰራለን ማለት ነው፣ ለገመዱ የምናስገባበት። ስለዚህ እሱን 1 2 3 4 አራት ሰንሰለት በጣምም ከሰፋ እንትን ይልባችኋል። ለዚህ አራት ሰንሰለት ከዛ በስሊፕ ስቲች እዚህ የሮ መገጣጠሚያ ላይ አታች እናደርገዋለን። 2 3 4 እሱንም እንደዚሁ እንሰራለን ማለት ነው። ይህንን ይመስላል። ችን በመርፌ በኋላ እዚህ ውስጥ እናስገባታለን። ለዚህ ቶፓችን ይሄንን ይመስላል። አሁን ቀጥለን የምንሰራው ምንድን ነው? እዚህ ጋር ለማንገቻ የሚሆነንን ሰንሰለት ነው የምንሰራው። ቀጥለን ሰው በሁለቱም ሳይድ እኩል ቁጥር ያለው ሰንሰለት እንሰራለን። ሰንሰለታችን ሞር በአጥር ይመረጣል። ረዘም አድርጋችሁ ብትሰሩት እንዳይጠባችሁ ወይም በፈለጋችሁት ፎርም እንድታስሩት እዚህ ጋር ሰንሰለታችሁ ረዘም አድርጋችሁ ስሩ። ሶ በዚህ መልኩ ሰንሰለት በዚህም ሳይድ ሰርተን እንገናኛለን። እሺ ይሄው እንደዚህ ሰርቻለሁኝ። በሁለቱም በእያንዳንዱ ሳይድ 250 ሰንሰለት ሰርቻለሁኝ። እናንተ ቁጥሩን በምትፈልጉት መጨመር መቀነስ ትችላላችሁ፣ ግን እንዳታሳጥሩት ረዘም ብታረጉት ይመረጣል። ይሄንን ይመስላል ማለት ነው። ሶ ይሄንን ገመድ ተጠቅመን እዚህ ላይ እናስረና ነው የምንለብሰው። ሲለበስ ያለው ሉክ ደግሞ አሳያችኋለሁ። እሺ ይኸው ሲለበስ ያለው ሉክ ይሄንን ይመስላል። በጣም ያምራል። እኔ ወድጀዋለሁ፣ እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ሞክሩትና አስተያየታችሁን ኮመንት ላይ ጻፉልኝ። ጀርባውን ደግሞ ላሳያችሁ። ባኩ ይሄንን ነው የሚመስለው። ከፈለግን እንደዚህ በክሮስ መልበስ እንችላለን፣ ካልሆነ ደግሞ ዳይሬክት ላይን አድርገን መልበስ እንችላለን። ክሩን ረዘም ማድረጋችን እንደፈለግን እንድናስር ያደርግልናል ማለት ነው። ይሄንን ይመስላል ጀርባው። እሺ ከወደዳችሁት ላይክ፣ ኮመንት እንዲሁም ሼር በማድረግ ለምትወዷቸው አጋሩ። በቀጣይ ቪዲዮ ደግሞ ስሰራ እንዲደርሳችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ለዛሬ ይሄ ነበረ። ባይ።